ተማሪዎች እንዴት ናችሁ? ይሄ ጥያቄ የሚጠይቀን write 18% as a decimal and as a fraction in the simplest form ይለናል። በአማርኛ 18%ን እንደ ዴሲማል ወይም አስርዮሽ እና እንደ ተቃለለ ክፍልፋይ አድርጋችሁ ጻፉ ይለናል። እንግዲህ ያለፈው ቪዲዮ ላይ ፐርሰንትን ወደ ዴሲማል እና ወደ ፍራክሽን ወይም ወደ ክፍልፋይ እንዴት መለወጥ እንደምንችል ተምረን ነበር። እና በዛው መሰረት ያው እቺኛዋን እንጻፋት 18% ናት የተባል ነው። እና 18% በፊት እንደተነጋገር ነው ይሄ ማለት 18% ወይም በአማርኛ 18 ከመቶ እንደማለት ነው። እና ይሄ በሂሳባዊ አጻጻፍ ሲጻፍ ያው 18 ሲካፈል 100 ወይም 18 ከመቶ ይሆናል ማለት ነው። እና ይሄ እንደ ክፍልፋይ ነው የተቀመጠው ወይም እንደ ፍራክሽን ነው የተቀመጠው። ነገር ግን ጥያቄው የሚለን in the simplest form, ወይም ደግሞ በአማርኛ እንደ ተቃለለ ክፍልፋይ መቃለል አለበት። እና እነዚህን ለማቃለል በመጀመሪያ ምንድነው የጋራ አካፋያቸው ወይም common factorቸው ማለት እንችላለን። እና ገና እነዚህን እንዳየን ሁለቱም በሁለት መካፈል እንደሚችሉ እንገነዘባለን። ስለዚህ ላዕሉን ወይም ኑሜሬተሩን በሁለት ላካፍል፣ ታህቱን ወይም ዲኖሚኔተሩን እሱንም ለሁለት ላካፍል። 18 ሲካፈል ለሁለት ስንት ነው? 18 ሲካፈል ለሁለት 9 ነው። 100 ሲካፈል ለሁለት ደግሞ 50 ነው። ስለዚህ 9 50ኛ ነው መልሴ ማለት ነው። ይህ 18% በክፍልፋይ መልኩ ተቀምጦ ከዛ ሲቃለል የምናገኘው ውጤት ነው። ከዛስ አሁን የምንጠይቀን ደግሞ በዴሲማል መልኩ እንድንጽፍ ነው ወይም በአስርዮሽ። ያው በፊት እንደተናገርነው ይሄ በነጥብ በኩል በመነጥብ መልኩ የሚጻፍ የቁጥር አጻጻፍ ስልት ነው። እና 18%ን እንደዚህ ብለን እንየው። 18% ይሄ ማለት ያው በፊት እንዳየነው የዴሲማል ነጥቧን ወደ ግራ ማዞር ይኖርብናል። ወደ ግራ ሁለት ቦታ። ለምንድን ነው እንደዛ የምናደርገው? ይሄ 18 በመቶ ማለት ስለሆነ በዴሲማል መልኩ ደግሞ ነገሮችን በሁለት በመቶ ስናካፍል የዴሲማል ነጥቧን ሁለት ቦታ ወደ ግራ እንወስዳታለን። ስለዚህ ይሄ ማለት 18.0 ቢሆን እና ያው 18 ማለት ነው 18.0 እና የዴሲማል ነጥቧን አንድ ቦታ ሁለት ቦታ ወስጄ እዚህ ጋር ቁጭ አደረኳት። እና ከፊቷ 0 ማድረግ እችላለሁ ነጥቧ እዚህ ጋር ሆና። ስለዚህ 0.18 ይሆናል ማለት ነው። ይህ 18% በዴሲማል ወይም በአስርዮሽ መልኩ ሲጻፍ ነው